ahora lo سلام ود ተመልካቾቻችን እንዴት ናችሁ? እኛ በጣም ደህና ነን እግዚአብሔር ይመስገን። ዛሬ መስራችሁ ሃይ ስኩል ወደ ተማርንበት ትምህርት ቤት ነው። ኤው ፊኛ ሎተሪ ከዚህ በፊት እንደምታቆት አሁን ደግሞ ይዘንላችሁ ከች ብለናል። ተማሪዎች ጋር በጣም ነበር የሚያምረው ድምጽ ስላላስገባን በጣም ከይቅርታ ጋራ። ይሄ ተማሪ የምታይት እድለኛ ሆኖ ካርድ ደርሶታል። እንግዲህ ካርዱ የተጻፈው ወረቀት ላይ ነው። ቶሎ ብለው እንግዲህ ድምጽ ማስገባት ስላለብኝ ግዴታ ስለሆነ ነው ከይቅርታ ጋር ተመልካቾቼ። ኤው እየጻፈ ነው ያለው ስንት እንደሆነ ካርዱ መጨረሻ ላይ ነግራቸዋለሁ። ብቻ በጣም ነው ደስ የሚለው ለተማሪ ካርድ ማለት በጣም ትልቅ ነገር ነው። ኦ ማይ ጋድ በጣም ድምጽ በጣም ረብሽ ነበር። የባጃጁ ድምጽ አለ ተማሪዎች ሲያልፉ። ብቻ ትንሽ ስላስቸገረን ነው ድምጽ ተማሪዎች ስላላስገባን ከይቅርታ ጋር በጣም ይቅርታ። ኦ የ25 ካርድ ነበር የደረሰው ደስ ብሎታል በጣም በጣም ነበር የሚያምረው። ይኸው እንግዲህ ቀጥለን ደግሞ ይህኛው ልጅ እስኪ አብረን ምና ይሆናል ምን እንደደረሰው ተመልካቾቼ። እንግዲህ ደስ እያላችሁ እንደምታዩት ባለሙሉ ተስፋ ነኝ። ኬኬጁስ ነበር የደረሰው በጣም ነበር ደስ የሚለው። ኬኬጁስ ደግሞ ባጃጅ ላይ ረስተነው ነበር የወረድነው እና 50 ብር ተሰጥቶታል። በጣም ነው ደስ ያለው ደስ ይላል በጣም የምር። እስኪ ተመልካቾቻችን አብራችሁኑ እንግዲህ ይህንን ጨዋታ በጣም ነበረ የሚያምረው። እኛ ተዝናንተንበታል በጣም እናንተን ትዝናንበታላችሁ። እያያችሁ ነው ከቦርሳዬ አውጥቼ ብር እየሰጠሁት ነው ለሙላር። እንግዲህ ኦ ማይ ጋድ እዛ አካባቢ ደግሞ ቪዲዮ ለመቅረጽ እኛ የመጀመሪያዎችንን መሰለኝ አላቅም። ትንሽ ተማሪዎቹም ሊረዱን አልቻሉም። ብዙ ጫጫታ አለው ምናምን። እናመሰግናለን እሱም እየተባበረን ነው። ዝርዝር ፈልገን ምናምን 50 ብር ሰጥተነዋል። እነዚህ ደግሞ መጀመሪያ ላይ አንቀረጽም ብሎ በጣም አስቸግረው ነበር። አንዷ ልጅ ግን ፍቃደኛ ሆነች እና እንግዲህ አንዱ ፊኛ ፈንድታለኝ ምን እንደደረሳት እስኪ ያሳያቸዋል። ደንግጣ ነበር በጣም በስመ አብ። እስኪ ወይኔ ጉዴ አይዞን። ኦ እስኪ ለምትወጁ ሰው ፍቅር ሽንግለጭለት የሚል ነበረ። ተመልካቾች እኔ ድምፁ እዚህ ጋር ስለምሰማው ነው እናንተ የምነግራችሁ። ለውድ ባሌ ብላለች። ውድ ባሏ ይድረስ እንግዲህ ፍቅሯን ገልጻላለች። በጣም ነበር ግን ያፈረችው። ከክፍል የምትወዳትን ተማሪ ንገር። ሁላችንም እኮ ነበረን ተመልሰን የነበረችው ንገር። ማሳረ ሳሮንዬ ይድረስ። እናመሰግናለን በጣም ወንድሜ። ውድ ተመልካቾቼ እቺ እህታችን ደግሞ ፊኛው እንድታፈነዳ ፈቃደኛ ሆናለች። እንግዲህ እስኪ እናያለን ምን እንደሚደርሳት። ስለዚህ ጓደኛሽ መጠቀም ትችያለሽ። ውድ ተመልካቾቻችን ይቺ እህታችን ካርድ ነበር የደረሳት። እንዳጋጣሚ ሆኖ ደግሞ እሷ ስልክ የላትም እና ስልክ ለምና ምናምን እየሞላኝ ነው። አዎ በጣም ነው የሚያሳዝነው። ግን አያሳዝንም የምር እኔ በዚህ ሰዓት ስልክ አልነበረኝም 11 እና 12
كل سيغابا نبر سلكي ازكوت لمانينيوم بزي ملك لا ساوقاتنا ليجيتو سنتبر نبر كارد يدرسات مناريا يلات نو سنتبر ود تملكاتوچاچين هيناو دومو فينياونا فندتال كيشي وركيتو يفلكر اين فوتال من نبر يدرسو اسكي عبرن من نايو هونال تملكاتو እንግዲ ትክስታርካችሁ ያያችሁት እንደምትሆን ተስፋ አረጋለሁ። ተማሪዎች ጣው አስቸግረው ነበር ከካሜራው ሲገቡ። ኦኬ እኔ የሰማሁት ነው በድምጽና የምትወደው አስተማሪ ማን ነው ነበር የተጠየቀ። አልመለሰም ዝም ብሎ ነበር ሄደው። እዚህኛው ጋር ደግሞ እንግዲ ለምታይ ተማሪዎቹ እየነገርናቸው አዳዲስ ተማሪዎች ስናገኝ እንዳዲስ ያስረዳናቸው ነው። አፈንድቷል እዚህ ጋር ምን እንደደረሰ አውረን ምን ነው ይሆናል እንግዲህ ወረቀት እየከፈተ ነው እስኪ እንግዲህ እድለኛ ከሆነ ካርድ ይደርሰዋል ኦ የእንስሳ ድምጽ አይ ወሸት አስመስል ያኔ የካርድ ቁጥር ነው ያው አጋጣሚ ነው ማለት ቁጥሩን ስልክ ናታ ካርዱ ምናለ ያሁን ባለ 10 ሊሆን ይችላል ባለ 50 ሊሆን ይችላል አይታወቅም አይታወቅም ባለ 15 አሁን ተወስዷል ቫሪያንስ የሊየም ይችላል 10 25 የማንሳ ውድ ተመልካቾቼ እዚህ ጋር ደግሞ እንደምታዩት ፊኛ ፈንድቶ ካርድ ደርሰታል ካርዱ ስንት እንደሆነ አይታወቅም ወረቀት ላይ ነበር ቁጥሩን ይጻፍነውና እሱ ደግሞ በጣም ሰስፔንስ ያስደርጋል በጣም ነው ደስ የሚለው እዚህ ጋር እንደምታዩት ተማሪዎች ብዙ አሉ ስልክ ያዙ ተማሪዎች አሉ ግን በጣም በሚገርም ሁኔታ አንድ ተማሪ አሰረቀው ነኝ ግን ወይ እንዳይሰርቁ እንዳይብ ምናምን ይያልኩስ ነበር ምክንያቱም የተማሪ ሙድና ቀታለንና ግን በጣም ነው የሚገርመው ሁሉም ተማሪዎች ነበር ማለት ነው ሙለሬው ደብቅለት እንዳይውበት ምናምን ይያልኩስ ነበርና እዚህ ጋር እንግዲህ እየሞላ ነው ልጁ ስንት ደረሰው ነው እንግዲህ መጨረሻ ላይ እናቀይ ሆናል ብቻ ሁሉም ተማሪዎች በሰስፔንስ ነው እየጠበቁ ነው እንድነው ምናምን ብሎ ገራ ተጋብቷል ይሄን ቪዲዮ እንግዲህ ለመጀመሪያ ጊዜ ነው ይቀርጻው ምንድነው የምትቀርጹት ለቪ ለቲክቶክ ነው ምናምን ይላሉ ደሞ አንዳንዶች እንዴ ልሸቅሉብን ነው ምናምን ይላሉ ብቻኛ ልሸቅልባቸው ማለት ነው ሻም ብለን ካሉ ነው ወጥላል ጥያቄ ለጋ ነው ካው ስልክ ብድር የለብህማ ሜሴጅም ሳይመጣ መተሰላስ ስለዚህ ባለ 50 ብር ካርድ አግኝተሻል ማለት ነው አሁን ለመጫወት ሊሆን ይችላል እዚህ ውስጥ ካርድ ላይ ኖር ይችላል አዛኞች ካርድ ተገዳለ በቃ ነገሩ